ውድ ቻናላችን ተከታታዮች አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ተመልከቱ እንግዲህ ይሄ አሁን ምን ይመስላችኋል? የቲማቲም ችግኝ ነው። ስለዚህ ይህንን አሁን ልንተክል ነው። ይሄ ለስንት መሰላችሁ? ለአንድ ሄክታር ነው። ለአንድ ሄክታር ነው ይሄ ችግኝ የፈሰሰው ማለት ነው። ተመልከቱ እንዴት እንደሚያምርበት። ይሄ ለአንድ ሄክታር ነው ማለት ነው። ተመልከቱ እንዴት እንደሚያምር። ይሄ ሁሉ ለአንድ ሄክታር ነው። አሁን እንግዲህ ከችግኝ ጀመርን ማለት ነው። ቲማቲም አሁን እንግዲህ አንድ ሳጥን ቲማቲም እስከዛ እስከ መጨረሻ ነው። ጎመንም ምንም አለ ቲማቲም በአሁን ሰዓት አንድ ሳጥን ቲማቲም 4000 ብር ነው። እንግዲህ ውድ ተመልካቾቻችን ይህን 4000 በሆነበት ጊዜ እንግዲህ ልንሰራ እኛ በብዛት ልንሰራ ቋንጠን ተነሳናል። ሰብስክራይብ፣ ሼር፣ ላይክ ማድረግ እንዳትረሱ እስከ መጨረሻ ነው። አዎ እና ወዳችኋለሁ። ባይ ሰብስክራይብ አድርጉት።